አመሰግናለሁ። ይህ ነገር እንኳን ደስ አለ። እኔ ማነበው ከምዕራፍ 3 ላይ ያለው የኤልያስ መልካ የመጨረሻ 10 አመታት የብትውርና ናቸው። ዮዲት ነገሮች ይስተካከላሉ የሚል ተስፋ ነበራት። አዲስ ዓለምም ሲሰክን ይመለሳል ብላ ማሰብ አልቀረም። እሱ ግን ቢቻላችሁ አታግቡ ብሏል በሚለው ቃሉ ጸና። ወቅቱ የቀደመው ዘመንን ጥፍጣፊ ማንነቱ ደብዛው እየጠፋ ሄደበት ነው። ኤልያስ እንደቀደመው ጊዜ በርካታ ሙዚቃዎችን ማምረት አቁም። በመገናኛ ብዙሃን አየሁት የሚጠፍቷል። ሰዋዊ ነገር የበዛበት ቦሌ ለአዲሱ ማንነቱ የምትሆን አልነበረችም። በሱ የሙዚቃ ህይወት ውስጥ ታሪካዊ የሚባለውን ሬድዋን ህንፃ ሊሰናበተው ወሰነ። ኃይሌ ሩዝ ጸጥታ የሰፈነበትን ሰፈር መርጦ ወደ ሰሚት እንዲዛወር አደረገው። ግርግሩ ቀነሰ። ኤልያስ መልካ በማንነቱ በአካሉ ከብዙዎቹ ራቀ። እሱ ምድራዊ ልማድ ቢንቅም ምድር ግን አልጨከነችበትም። ቤተሰቦቹ ትዳር መያዝ አለብህ እያሉ እየወተወቱት ነው። አብሮ አደግ ጓደኞቹም የእሱ ቤተሰብ መመስረት ብቻ አይተው ዝም የሚሉ አልነበሩ። ማግባት አለብህ የሚል ጥያቄ ደጋግሞ አቅርበውለታል። አዶናይም የኤልያስ እናትና አባት አማላጅ አድርገው ሳይልኩት ጥቂት ዓመታት አስቀድሞ ትዳር መያዝ አለብህ የሚል ሐሳብ አቅርቦለት ያውቃል። ምላሹ ግን ያልተጠበቀ ነበር። ኤልያስ በአፍላነቱም ዘመን ቢሆን ስለ ፍቅር ሕይወቱ በግልጽ ሲያወራ መስማት ብርቅ ነው። ዛሬ ግን የዘመናት ምስጢሩን ለመተንፈስ አላንገራገረም። ምን መሰለ አዶኒ ብሎ ጀመረ። አዶናይ በግንባሩ ምላሽ ሰጠው። ከልጅነቴ ጀምሮ የምወዳት አንዲት ልጅ አለች። የሚገርምህ እንደ ትናንት ሁሉ ዛሬም አፈቅራታለሁ። የኔ መሆን እንደማትችል ባውቅም አሁን ግን ልረሳት አልቻልኩም ብሎ ነገረው። አዶናይ ኤልያስ እያወራው መሆኑን ለማመን እስኪቸግረው ድረስ ደነገጠ። በረጅሙ እሺ ብሎት እንዲቀጥል ፍቃድ ሰጠው። እሱ ግን ለመቀጠል የሚሆን ፍላጎት አልነበረውም። በቃ ይሄው ነው አለው። አዶናይ የቀረውን ታሪክ በጥያቄዎች ለማወቅ ጓጉቷል። ኤልሻ፣ አሁን የምትለኝን ሴት ብታገኛት ግን ታገባታለህ አለው። እንደማይሆን ባውቀውም እሺ ካለች ግን አገባታለሁ ሲል መለሰለት። አዶናይ የተባለችውን ልጅ የትና በምን ሁኔታ ላይ እንዳለች ባያውቅም ለቅርብ ጓደኛው ግን መሄድ እስካለበት ለመሄድ ወስኗል። ኤልሻ፣ አንድ ነገር ብቻ ተባብረኝ አለው። ምን ሲል ጠየቀው። እኔ ልጅቷን ላፈላልጋት፣ አንተ ግን ካገኛት በእጇ ልሰጣት የምችለው ደብዳቤ እንደምታዘጋጅልኝ ቃል ግባልኝ። ተስማማ። አዶናይ ስሟን ይዞ እንደ ወንድም የሚያውን ሰው ሕይወት ለማቃናት ፍለጋ ወጣ። ከብዙ ጥረት በኋላ መገኛዋን አወቀ። ስልኳን ከሰው ወስዶ ደወለላት። የምታውቃቸውን ሰዎች ስለጠራላት እፈልግሻለሁ ሲላት እምቢ አላለችውም። ተቀጣጠሩ። ኤልያስ ቃል በገባው መሰረት ደብዳቤውን አዘጋጀ። ግን ሲያነበው አላረካውም። ቀዳዶ ጣለው። እንደገና ጻፈው። አሁንም ቋንቋው ዲዳ ሆኖ ታየው። ምን ማድረግ ይችላል? የግድ አንድ ወረቀት መላክ ነበረበት። ለአዶናይ ሰጠው። አብሮ አደጉ ደብዳቤውን ይዞ ከቀጠሮ ቦታ ደረሰ። አገኛት። አወሩ። ብዙ አላቆያትም። ደብዳቤውን ሰጣት። ምላሽሽን እጠብቃለሁ ብሏት ተሰነባበቱ። ኤልያስ ደጋግሞ እየደወለ ነው። ምን አለችህ የሚለው ጥያቄው ማቆም ያልነበረውም። ስትደውል አሳውቀሃለሁ ቢለውም ልቡ ያረፈ አይመስልም። አዶኒ አልደወለችም ማለቱን ቀጠለ። ተጠባቂው ስልክ ቢዘገይም አልቀረም። ሰላምታ ተለዋወጡ። ደብዳቤውን አነበብኩት አለችው። እሺ ታዲያ ምን አሰብሽ አላት። ይገርመሃል፣ ቀጣይ ወር ላገባ ሽር ጉድ ላይ ነኝ የሚል መልስ ሰጠችው። አዶናይ በኤልያስ ቦታ ሆኖ ስለሰማት ደነገጠ። ከዚያ በኋላ ያሉትን ቃላት በአግባቡ ያዳመጣቸው አይመስልም። መልካም ምኞቱን ገልጾላት ስልኩን ዘጋው። አዶናይ ከዋናው የበለጠ የቤት ስራ ከፊቱ ይጠብቀዋል። ሊነግረው ባይፈልግም ኤልያስ ግን ጥያቄው የሚቆም እንዳይሆን ገብቶታል። እናም አንድ ቀን እንደለመደው ምን አለችህ ብሎ ሲጠይቀው ኤልሻ ከወር በኋላ እንደምታገባ እኮ ነገረችኝ አለው። ደነገጠም። በልጅነቱ ዘመን መርካቶ ገብቶ በአይኑ ከሰው መሃል ይፈልጋት የነበረችው ሕፃኗ ጽዮን ልታገባ ነው። ያቺ ባቅላባ ይቅርብኝ እያለ በህዝብ ስልክ ይደውልላት የነበረችው ትንሿ ጽዮን ትዳር ልትይዝ ነው። አዘነ። በወዳጅ ዘመድ ጉትጎታ ብልጭ ብሎ የነበረው የትዳር አምሮቱ ላይመለስ ጠፋ። ዓለምን ረስቶ በዓለምም ተረሳ። አበቃም።